ሰላም እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመጥቻለሁ። የዛሬው ደግሞ ቪዲዮ አርዕስት ምንድን ነው? አንድ ሰው ከጥሩ ነገር ብቻ ሳይሆን ከመጥፎም ነገር ጥሩ ነገር ፈልጎ መማር እንደሚችል ነው። ከመማለት ጥሩ ነው። አንዳንድ ባህሪ ያላቸው ሰዎች አሉ። ለምሳሌ ሀሜተኞች፣ አቃቂር አውጪዎች፣ በማያገባቸው ጥልቅ የሚሉ ላይ ክርጎ ዝም ቢሆኑ ሰዎች ምናምን እና ከእንደዚህ አይነት ሰዎች መጥፎ ነገር ብቻ ሳይሆን ጥሩ ነገር እንዳለ እና ከዛም ደግሞ ትምህርት መውሰድ እንደምንችል ነው እና እናያቸው አምን ምን እንደሆኑ። አንዳንዶቹ ምን አይነት ናቸው? ስራ ሰርቶ መጥተው ኤታውስ ሊሆን ይችላል፣ ወይ ረጅም ሽፍት 12 ሽፍት ሊሆን ይችላል፣ ወይ ሁለት ስራ ሰጥተው 16 ሰዓት ሊሆን ይችላል። ሰርቶ ይመጡና ቤታቸው ሲገቡ እንደ ማረፍ፣ እንደ መብላት፣ እንደ መተኛት ስልካቸውን አንስተው ከሌላ ሰው ጋር ማማት፣ በቃ የሆነውንም ያልሆነውንም ማማት፣ ስለ ሰው ማውራት እና ከዚህ ምን እንማራለን? ከዚህ ባህሪ ለቆማችሁበት አላማ በቃ ደከመኝ ሰለችኝ አለ ማለት አሁን እነሱ ሎሪሱስ ብለው ኢቭን ማረፍ ያለባቸውን ሰዓት መስዋዕት ያደርጋሉ። ገብቷል? ስለዚህ ከዚህ እኛም በቃ ለቆምንበት አላማ በቃ አለ እንትን አለ። ተማሪም ከሆንክ በቃ ደከመኝ ብለህ አትበል፣ አጥና። ሰራተኛም ከሆንክ ጠዋት አልችልም ደከመኝ አትበል፣ ተነስ። ገብቷል? እነዚህን አሜቶኞች አታይም? እንደዚህ መማር እንችላለን። ሌላ ደግሞ ከእነዚህ መማር የምንችለው አንድን ነገር በተደጋጋሚ ስናደርግ እንደሚቀለን። አሁን እነሱ በጣም ከመደጋገማቸው የተነሳ ስራ ራሱ አይመስላችሁ ቀሏቸው ነው የሚያደርጉት። ገብቷል? በቃ ልምድ ይሆንብሃል። ስለዚህ አሁን ኤክሰርሳይዝ ማድረግ የሚፈልግ ሰው በቃ ደከመኝ አይበል፣ ተነስተ አድርገው ያን ነገር። ከዛ በኋላ ቀለል አድርጎ ጠዋት ተነስተ መሮጥ ኖርማል ይሆንልሃል። ገብቷል? ይህን መማር። እነዚህኞቹ ደግሞ አቃቂር አውጪዎች ናቸው። ለምሳሌ አሁን ቤቢ ሻወር ተጠርቶ ቢሄዱ ማለት ነው። አሁን 432 ለፊኛ ምን አይነት ቁጥር ነው? ጎዶሎ አይሉት ሙሉ ቁጥር አይሉት? እናንተ እኮ ላይክ አላያችሁትም ሙላ ፊኛውን። ወይ ደግሞ አንዷን የሆነ ነገር ያውና አሁን እሱ ያደረገችው የተባለው ቤቢ ብሉ ያደረገችው ኔቪ ብሉ ምንድን ነው? እንደዚህ ኦዶሎ መምጣት እናንተ በቃ ልጅቷ መምጣቷን ራሱ አላስተዋላችሁ። እና እንደዚህ በቃ ያለውን አካባቢ በደንብ ጥርት አድርገው ያያሉ። ይሄ የሚጠቅም ባህሪ ነው። አንዳንዴ ገብቷችኋል? እናንተ አሁን አንዳንድ ቦታ ሄዳችሁ 20 ጊዜ ሄዳችሁ አንዳንዴ ቦታ ራሱ አታስታውሱም። 20 ጊዜ እኮ ተመላሳችሁ። እነሱ ለአምስት ደቂቃ ገብተው 500 ኢንፎርሜሽን ጋዘር ያደርጋሉ። እና አሁን እንደዚህ አይነት ባህሪ ይጠቅማል። አሁን አንድ ሰው አስተውሎ ስለሚያዩ ለምሳሌ አሁን የአንዱ ሰው ልጅ ልደት ቢሆን ወልጅቷ ልደት ቢሆን ምን መስጠት እንዳለባችሁ ታውቃላችሁ። ለምን ሰውየውን አስተውሎ ስለሚያዩ ምን እንደሚያደርግ፣ ምን እንደሚሆን፣ ምን እንደሚወድ፣ ምን እንደሚጠላ ማወቅ ይችላሉ። ስለዚህ ከዚህ ባህሪን መውሰድ እንችላለን። ማስተዋል፣ አካባቢያችን ላይ ያለውን ነገር ማስተዋል። ሌሎቹ ደግሞ ምን አይነት ናቸው? የእነሱ ቤተሰብ ፐርፌክት ነው፣ የሌላው ቤተሰብ አይደለም። ለምሳሌ አሁን ባላቸው ምርጥ ነው፣ ሚስትም ከሆነ ሚስታቸው ምርጥ ናት፣ ልጅም ከሆነ ልጅም ምርጥ ነው። እና ልጆቻቸው አሁን የእነሱ የተበላሸ ናቸው እኮ ግን የሌላው ልጅ ነውና ማለት ነው። ጸጉሩን አይተዋል? እንደዚህ በቃ ቢጫ ተቀብቶ ምን እንደሚመስል የእንትና ልጅ ደግሞ በዚህ ተበስቶ በዚህ ተበስቶ ምን ይሉታል አሁን ሄደ። አረ ራሱ ሴት ልጇ እንደዚህ የተቀዳደደ አርጋ በቃ እኔ እምባን የተናነቀ ለእናቷን ያዘንኩት በእውነት በእውነት ይሏል። ከዚያ የእነሱ ልጅ እኮ ማለት ነው እንትን ላይ ፕሪዝን ብሬክ ላይ ያለው ማይክል መስሎ እንደዚህ ሙሉ ለሙሉ በታቱ ተጥለቅልቆ ከሁሉም ካሙት ሰው ይዛል እኮ። ግን በቃ መስሚያቸው ጥጥ ነው። ከባልየው ጋር አሁን ለምሳሌ ስለሌላ ባልና ሚስት አምቶ ማለት ነው ሁለቱ አንድ ላይ ራሱ ወክ ሲያደርጉ ታይቶ አይታወቅ። እንደተጋቡ የሚታወቀው ያው ሰርግ አንድ ላይ ሲመጡ ነው። ግን ቢሞቱ አሳልፈው ስለራሳቸው ላይክ የራሳቸውን ቤተሰብ ምንም አይሉም። እና አሁን ከነዚህ ምን መማር እንችላለን? በራሳችን ኮንፊደንስ ይኖረናል ማለት ነው። አንዳንዴ በቂ አይደለንም ብለን የምናስብበት ሁኔታዎች ይኖረናል። በሙያ ሊሆን ይችላል፣ በመልክ ሊሆን ይችላል፣ በተለያየ ነገር። ግን በቂ ኮንፊደንስ ይኖረን ኖ አልሰማም ብለን ያለውን ነገር ረስተን ጥሩ ጥሩ ነገር እያሰብክ መኖር፣ ይህን ከነሱ መማር እንችላለን። ወደ ሚቀጥለው እንሂድ። ሌሎቹ ደግሞ ባልነበሩበት ጠበቃ የሚሆኑ ናቸው። ለምሳሌ ማን ነው ባልና ሚስቶች ተጣልተው ሁለቱ ብቻ ማንም ሰው የለም ቤት ውስጥ ተሰዳደቡ ምናምን፣ ከዛ ሜቢ ተጣሉ ተመታቱም ነገር፣ ከዛ በጠዋት ማለት ነው ሙሉ ኢንፎርሜሽን ከሆነ ሰው ትሰሙታላችሁ። ያ ሰው እኮ ከእነሱ ጋር ጎረቤትም አይደለም ምንም አይደለም፣ ባልየውም ለማንም አላወራም ሚስትየውም ለማንም አላወራችም። ያ ሰውዬ ሩቅ ያለው ሰውዬ ግን ከየት እንደሚያመጡ ኢንፎርሜሽን አይታወቅም። ከዛ እንደዚህ ብለው ከዛ እንዲህ ብሏት ከዛ እንደዚህ ብለው ከዛ አንስቶ እንዲህ ሲወረውር እንደዚህ ያለፋት ከዛ በኋላ ምናምን ይሏቸዋል። እንግዲህ ሱፐር ፓወሩን ምንሆን አይታወቅም። ለማንኛውም ከዚህ የምንማረው ነገር ምንድን ነው? እነሱ እንኳን ባላመኑበት ባልነበሩበት ነገር ላይ እንደዚህ ለአንዱ አዝነው ከቆሙ እኛ ደግሞ እንደዚህ አንዳንዴ እያየን የምናልፋቸው ነገሮች የህፃናትና የሴቶች ጥቃት ሊሆን ይችላል፣ የስራ ቦታ መድሎ ሊሆን ይችላል፣ ወይም ደግሞ በቃ እንደዚህ የተቸገረ ሰው መርዳ ሊሆን ይችላል። እና እነሱ ባልነበሩበት ባልሰሙበት ባልተፈጠሩበት ሁኔታ ላይ ለመሰላቸው ሰው
ላዘኑ ለሰው መቆም ከቻሉ እኛ ደግሞ አይናችን እያየ ብዙ ነገሮችን እናልፋለና ይሄንን ነገር ከነሱ መማር መቻል አለብን። መቆም ዝም አንበል። ዝም ማለት በራሱ ከሚያጠፎ ሰውዬ እኩል ነው። ስለዚህ ይሄን ከነሱ መማር እንችላለን ማለት ነው። እና አይ ቲንክ በዚህ ነው የምጨርሰው ቪዲዮን። አይ ሆፕ የሆነ ነገር እንደተማር ነገምታለሁ። ከነጭ ሰሌዳ ላይ አንድ ጥቁር ዶት ማየት በጣም ቀላል ነው፣ ግን ነጩ ሰሌዳ ላይ ጥቁር ዶት ቢኖርም ራሱ ነጩን ማስተዋል ከዚህም ቴክኒካሊ ነጩ ነው የሚበልጠው። ግን አንዳንዴ ትንሿ ነገር ላይ ፎከስ እናደርጋለንና ከነዚህ አይነትም ነገሮች ላይ ጥሩ ነገር ለመውሰድ እንሞክር። ከዚህ ብዙ መማር የምንችላቸው ነገሮች ስላሉ ከተለያዩ ነገር ማለት ነው። የዛሬው መልእክት እሱ ነው። በሚቀጥለው ቪዲዮ እስከምንገናኝ ቻው።